ሰላም የኬቲዩብ ቤተሰቦች እንደምን ከርማችኋል? እንደሚታወቀው እንግሊሽ ፉል ኮርሳችን ላይ ፓርትስ ኦፍ ስፒች ብለን 8ቱን የቃል ክፍሎች ለማየት እየሞከርን እንገኛለን። በባለፈው ቪዲዮአችን ላይ ስለ ናውኖች ወይ ደግሞ በአማርኛው ስም ስለምንላቸው ቃላቶች በሰፊው ለማየት ሞክረናል። ከናውን በማስከተልም ስለ ፕሮናውኖች እንደምናይ ቃል ገብቼ ነበር ቪዲዮን ያጠቃለልኩት። ነገር ግን አንድ ሚስ ያደረኩት ነገር አለ ብያምኛለሁ። እሱም ስሞች በጸባያቸው countable እና uncountable ነው አሉ። መቆጠር የሚችሉና መቆጠር የማይችሉ። መቆጠር የሚችሉት ለምሳሌ ቼር ላለው ለምሳሌ አንድ ቼር ከሆነ just one chair ላለው አይደለም፣ ሁለት ቼር ሶስት ቼር በዛ ሲል ደግሞ ቼርs ብዬ ብዙ መሆኑን መገልጸው በመንድ ነው በs ነው አይደለም። ስለዚህ singular እና plural እምንላቸው ናውኖች አሉን ማለት ነው፣ ነጠላና ብዙ መጠሪያ ያላቸው ስሞች። ስለዚህ ዛሬ እንዴት አድርገን singular ናውኖችን plural ማድረግ እንችላለን የሚለው ነው እምናየው። በመሆኑም ከሎር ግሬድ አንስቶ እስካሁን ድረስ plural ለማድረግ ቃላቶችን s እንደምንጨምር አይተናል አይደለ? ለምሳሌ አራት ቃላት እዚህ ጋር ጽፌላችኋለሁ፣ cup, city, ship and bus። እነዚህ singular ናውን ናቸው፣ plural ለማድረግ ሞክሩ። ቀደም ለምሳሌ chair የምትሏን s እንጨምራለን plural አድርገናል አይደለ? ስለዚህ አሁን ወደ ትምርቱ ልንገባ ነው። እናንተ እስከዛም ታደርጉልኛላችሁ ቪዲዮን ፖዝ አድርጋችሁ እነዚህን አራት ቃላቶች plural ፎርማቸውን ካፕ የሚለው ለምሳሌ በአማርኛ ብርጭቆ ምንለው ነው አይደለ? ስለዚህ ብርጭቆዎች ብለን እናበዛዋለን አይደለ? ሲቲ የሚለው ከተማ ነው፣ ከተማዎች ብለን ብዙ ከተማዎችን ለማውራት ስንፈልግ። ሺፕ ለምሳሌ በግ ነው አይደለ? በጎች ለማለት ስንፈልግ ብዙ በግ ለማለት ስንፈልግ ምን እናደርጋለን? ባስ የሚለው አንድ አውቶቡስ ማለት ነው፣ ብዙ አውቶቡሶች ሲሆኑ ምን እናደርጋለን? አማርኛ ላይ ለምሳሌ ከተማ እምትሏን ስናበዛ ከተሞች ብለን ነው የምናደርገው። መጨረሻ ላይ ኦች የምትል ቅጥያ ነው የምናደርገው። እንግሊዘኛ ላይ ደግሞ ቀደም ኤስን የምትባል ቅጥያ እንደምንጨምር አይተናል አይደለ? እነዚህን አራቱን ቃላቶች ስናበዛ ምን እንደምናደርግ ኮሜንት ሴክሽን ላይ እያንዳንዱን ቃላቶች ፕሉራል ያደርጋችሁ ለመጻፍ ሞክሩልኝ። ከኢንትሮ በኋላ እመለሳለሁ። የሰጧችሁን አራቱን ቃላቶች ኮሜንት ሴክሽን ላይ አስቀምጡልኝ። ይሄን ቪዲዮ ካጠቃለልን በኋላ ልክ መሆን አለመሆናችሁን ራሳችሁን ቴስት ታደርጋላችሁ። መጀመሪያ ላይ እምናያቸው አሁን የዛሬው ትምህርት ያስፈልገው ምክንያት ምንድነው? ሁሉም ናውኖች ሁሉም ስሞች s ብቻ እየተጨመረባቸው አይደለም የሚበዙት፣ የተለያዩ ህጎች አሉ። እነሱን ደግሞ በዚህ ሌቭል ላይ ማወቅ አለባችሁ ብዬ ስላሰብኩኝ ነው። የመጀመሪያው just add s ብቻ የሚጨመርባቸው አሉ። s ብቻ ተጨምሮባቸው እስከዛሬ እምናቃቸው ማለት ነው። ለምሳሌ river የሚለው እዚህ ጋር አራት ቃላቶች አሉና አይደለ? እነዚህ ለምሳሌ plural ሲሆኑ ምንድነው ማደርገው? river የነበረችውን s ጨምርባታለሁ፣ rivers ይሆናል። river ወንዝ ማለት ነው። cat የምትለዋን ደግሞ cats። house የሚለውን እንደምታውቁት house ይሄ ነበር s ጨምርባታለሁ houses። boat የሚለውን boats። ምንም የተለየ ነገር የለም አይደለ? ስለዚህ አብዛኞቹ ናውኖች sን ብቻ በመጨመር singular ከነበሩበት ስቴት ወደ plural እንወስዳለን ማለት ነው። አሁን የተለያዩ sን ብቻ የማይወስዱ ደግሞ አሉ። አሁን እነሱን ወደ ማየት እንሄዳለን። እሺ መጀመሪያ እምናየው እነዚህን ይሆናል። የቀድሞቹ እንዳልኳችሁ መጨረሻ ላይ plural ለማድረግ sን ብቻ ነው የሚጨምሩት አይደለም። አሁን ግን እዚህ ጋር የዘረዘርኳቸው ቃላቶች እንደዛ አይደሉም። sን ብቻ በመጨመር አይደለም plural እናደርጋቸው። እሱን ለማየት እንሞክር። አሁን ይሄንን ህግ የምትከተሉት ምንድነው? የቃሉ መጨረሻ ለምሳሌ ይሄኛው ትረስ ይላል አይደለ? ትረስ ይላል። የትረስ መጨረሻው ማለት s ነች አይደለ? የቃሉ መጨረሻ በs የሚያልቅ ከሆነ በs በመተባል ሌተር። የቃሉ መጨረሻ በsh የሚያልቅ ከሆነ እየሰማችሁ ነው አይደለ? የቃሉ መጨረሻ በs ወይ ደግሞ በsh እንደምታዩት ከሆነ እዚህ ጋር sh ማለት ነው። በch የሚያልቅ ከሆነ ይሄው እዚህ ጋርም ch አለች። ላንች የምትለዋ ላይ ch ነች መጨረሻዋ። በx የሚያልቅ ከሆነ ይሄው እዚህ ጋር ታክስ የምትለዋ ቃል በx ነው የምታልቀው። በz የሚያልቅ ከሆነ እዚህ ጋር ለምሳሌ ኤግዛምፕል ወርድ የለኝም፣ ግን የቃሉ መጨረሻ z ከሆነ ፕላስ ደግሞ የቃሉ መጨረሻ
ኦ ከሆነ ገብቷችኋል ማለት ነው ነገር አይደለ? የቃሉ መጨረሻ ላይ ያሉት ፊደላቶች ከነዚህ ውስጥ አንደኛው ከሆነ ምን ታደርጋላችሁ? መጨረሻ ላይ ኢኤስ ትጨምራላችሁ። እቺ ፕላስ ምትሏ ጨምሩ ማለት ነው። ፕላስ ታደርጋላችሁ፣ ኢኤስ ትጨምራላችሁ ማለት ነው ቃሉ ላይ። እንዴው እቺኛ ትረስ ነው ምትሏ አይደለ? ትረስ ምትሏን እዚች ጋር ታስቀምጧታላችሁ። እንደ ቀድሞ ኤስ ብቻ አይደለም እዚች ጋር ማደርገው ማለት ነው። ምክንያቱም መጨረሻዋ በኤስ ነው ያለቀችው። ስለዚህ ምን ታደርጋላችሁ? ኢኤስ ነው የምጨምረው ማለት ነው። ኤስ ብቻ አልጨምርም ፕሉራል ለማድረግ። ባስ ምትሏም እንደዛው በኤስ ነው የምታልቀው። ስለዚህ ምን አደርጋለሁ? ኢኤስ ጨምራለሁ ማለት ነው። አይ ሆፕ ቀላለው እምለው ነገር እየገባችሁ ነው ብዬ ተስፋ አድርጋለሁ። እዚህ ጋር ደግሞ ማርሽ ትላለች። እንደምታዩት ማርሽ በኤስኤች ነው የምታልቀው አይደለ? ስለዚህ ኢኤስ ነው መጨመር ያለብኝ ማለት ነው። እንደ ድሮ ኤስ ብቻ አልጨምርም። ላንች ምትሏም እንደምታዩት በሲኤች ነው የምታልቀው። ላንች እልና እዚህ ጋር ኢኤስ ነው የምጨምረው ማለት ነው። በዚህ በኩል ያሉት ሲንጉላር ናቸው፣ በዚህ በኩል ያሉት ፕሉራል ናቸው። ታክስ ምትለዋም መጨረሻዋ በኤክስ ነው የምታልቀው። ስለዚህ በኤክስ የምታልቅ ከሆነ ፕሉራል ለማድረግ ኤስ ነው የምጨምረው ማለት ነው። ይሄ የመጀመሪያው ህጋችን ነው። የቃላቶቹ መጨረሻ ሌተሩ ኤስ ከሆነ፣ ኤስኤች ከሆነ፣ ሲኤች ከሆነ፣ ኤክስ ከሆነ፣ ዜድ ከሆነ፣ ኦ ከሆነ ምን ታደርጋላችሁ? ኢኤስ ትጨምሩበታላችሁ ማለት ነው። ይሄ የመጀመሪያው ህጋችን ነው። ሌሎችም ህጎች አሉ። ወደ ሁለተኛው እናምራ። ሁለተኛው ኬዛችን ምንድን ነው? የቃላቶቹ መጨረሻ በኤፍ ወይ ደግሞ በኤፍኢ የሚያልቁ ከሆነ ለምሳሌ እዚህ ጋር ወልፍ ይላል አይደለ? የመጨረሻዋ በኤፍ ነው የምታልቀው እዚህ ህግ ውስጥ ነው ያለችው ማለት ነው። ሁለተኛውም ሊፍ ትላለች። ሊፍ ቅጠል ማለት ነው አይደለ? ወልፍ የምንለው ደግሞ ተኩላ የምንለው ነው። ሶስተኛው ዋይፍ ይላል አይደለ? በኤፍኢ ነው ያለቀው እዚህ ህግ ውስጥ ነው ያለው። የመጨረሻውም በኤፍ ነው ያለቀው እዚህ ህግ ውስጥ ነው ያለቀው ማለት ነው። ስለዚህ ይሄ በሚያጋጥማችሁ ጊዜ ቃላቶቹ በኤፍ ወይ ደግሞ በኤፍኢ በሚያልቁ ጊዜ ምን ታደርጋላችሁ? የምትከተሉት ህግ ምንድን ነው? ኤፍን ወደ ቪ ትቀይሩታላችሁ። ጀስት ምንድነው የምታደርጉት? ኤፍ አለች አይደለ? እዚች ውስጥ ኤፍን ወደ ቪ ትቀይሩና ምን ታደርጋላችሁ? ኢኤስ መጨመር ነው እምለው። ገብቷችኋል አይደለም? ኤፍን ለምሳሌ ወልፍ የምትለዋን ለማየት እንሞክር። ወልፍ የምትለዋን ወልፍ እንደዚች ነች አይደለ? ኤፍን ምን አደርጋታለሁ? ቪ አደርጋታለሁ። ቪ ከዛ በኋላ ምን ጨምር ነው የተባልኩት? ኢኤስን ወልቭስ። እያያችሁት ነው። ስለዚህ ኤፍ ነበረች እዚች ጋር በቪ ተቀየረች። ከዛ በኋላ ምን አደርጋለሁ? ኢኤስ ጨምራለሁ ማለት ነው። ፕሉራል ማደርገው ይሄኛውን ቃል በዚህ መልኩ ነው ማለት ነው። ሁለተኛውንም እንያት። እነዚህ ሁለቱን ለይተን እንይ። ምክንያቱም ሁለቱ በኤፍ ነው የሚያልቁት፣ ሁለቱ ደግሞ በኤፍኢ በኤፍኢ ነው የሚያልቁት። ይችኛውም በተመሳሳይ መልኩ ነው። ምንድነው ማደርገው? መጀመሪያ ላይ ሊፍ ነበረ፣ ሊፍ መጨረሻ ላይ በኤፍ ነበር የምታልቀው። ኤፍን እንደማጠፋ ተነግሮኛል። ኤፍን በቪ ተካታለው፣ ከዛ ዘን ኢኤስ እጨምራሉ ማለት ነው። በጣም ሲምፕል ነው። በዚህ መልኩ ታደርጋላችሁ ማለት ነው። አሁን ሁለቱ ከነዚህ የሚለያቸው ምንድን ነው? እነዚህ ሁለቱ በኤፍ ነው የሚያልቁት፣ እነዚህ ደግሞ በኤፍኢ በኤፍኢ ነው የሚያልቁት። ስለዚህ በዚህ ኬዝ ደግሞ የምታደርጋላችሁ ለምሳሌ ዋይፍ ይላል፣ ዋይፍ ይላል። እንደምታደርጉት ኤፍን አሁንም ወደ ቪ መቀየር አለባችሁ። ኤፍን ወደ ቪ እንደቀየራችሁት ሁሉ እዚች ጋርም ኤፍን እናጠፋታለን። ኤፍን ወደ ቪ ቀይራለሁ። ነገር ግን ኢ አጠገቧለች አይደለ? ስለዚህ ኢ እንዳለች ሆና ኤስ ብቻ ነው የምጨምረው ማለት ነው። ገብቷችኋል? የምቀይራት ኤፍን ብቻ ነው። ኤፍን ወደ ኢ አደርጋለሁ፣ ኤፍን ወደ ቪ አደርግና ኢ ስላለችኝ ኤስን ብቻ አጠገቧ ከታለሁ ማለት ነው። ስለዚህ በዚህ መልኩ ታደርጋላችሁ ማለት ነው። ላይፍም የምትለዋል እንደዚህ ነበረች። ኤፍን አጠፋለሁ፣ ወደ ቪ መቀየር አለባት፣ ከዛ ኤስ አደርጋለሁ። እያያችሁ ነው። ኢ ስላለችኝ መድገም አያስፈልግም፣ ራሷ ትቀመጣለች። ወልቭስ፣ ሊቭስ፣ ዋይፍስ ኤንድ ላይፍስ። ስለዚህ እንደዚህ አድርጌ መቀየር እችላለሁ ማለት ነው። ሶሪ እስካሁን ይችን አንድ ብያታለሁ። ይሄ ሁለተኛው ህጋችን ነው አይደለም? ስለዚህ እስካሁን ሁለት ህግ አይተናል። አሁን ወደ ሶስተኛው እናምራ። አሁን ወደ ሶስተኛው ህግ መጥተናል። የሶስተኛው ህግ በጣም ቀላለች። የቃላችን መጨረሻ በምን ሲያልቅ ነው? በዋይ ሲያልቅ ነው። እንደምታዩት አራት ቃላቶች አሉኝ። ሲቲ በዋይ ታልቃለች፣ ቤቢ በዋይ ታልቃለች፣ ሬ በዋይ ያልቃል፣ ቦይ በዋይ ያልቃል። አይደለም ሁሉም በዋይ ነው የሚያልቁት አይደለም? ስለዚህ በዚህ ጊዜ የምንከተለው ህግ ምንድን ነው? ለሁለት እንከፍለዋለን። አንድ ህግ ብቻ አይደለም የሚያስተዳድራቸው፣ ለሁለት እንከፍለዋለን። የመጀመሪያው ዋይን ወደ አይ ቀይርና ከዛ ኢኤስ መጨመር። እየሰማችሁ ነው አይደለም? ዋይን ወደ አይ ቀይራለሁ። ቅድም ኤፍን ወደ ምንድን ነው የቀየርኳትኝ? ወደ ቪ ነው የቀየርኳት አይደለም? አሁን ደግሞ ዋይን ወደ ምን ቀይራታለሁ? ወደ አይ ቀይራታለሁ። ኤግዛምፕሉ ላይ ስናየው ተረዱታላችሁ።
ሁለተኛው ህግ ደግሞ ይሄ ለሁለቱ ነው የሚሰራው። ለነዚህ ለሁለቱ ደግሞ እንታደርጋላችሁ ኤስ ብቻ ነው የምጨምሩት። እንደሩ እንደምታቁት ኤስም ብቻ ለምን ሆነ የሚለው እኔ የመጀመሪያውን ስናየው ለምሳሌ ሲቲ ላላ እንደዚህ ነበር ቃሉ። ምንድነው የተባለው? ዋይን ወደ ምን ቀይሩ? ወደ አይ ቀይሩ ተብለናል። ዋይት ጣፋና አይ ተሆናለች። ከዛስ ኢኤስን አስከትሉ ተብለናል። ቀላለው ሲቲ ምትለው ዋይን ወደ አይ ቀየርኩኝ፣ ከዛ በኋላ ኢኤስን ጨምራለሁ። ሲቲ ከተማ ነበር፣ ሲቲስ ከተሞች። ፕሉራል ማድርጎ በዚህ መልኩ ነው ማለት ነው። ቤቢ የሚለውንም በዚህ መልኩ ተመሳሳይ ነው። ቤቢ እንደዚህ ነበር፣ መጨረሻ ላይ ዋይ አለኝ፣ እሷ ትጠፋለች እንደተነጋገር ነው፣ አይ ተሆናለች። በማስከተል ደግሞ ኢኤስ ማድረግ ማለት ነው። በቃ ተረድታችሁታል። ሁለተኞቹ ደግሞ ምን ይላሉ? ሬ እና ቦይ። እነዚህ እንደነዚህ ዋይን ወደ አይ ምናምን አልቀይርም። ምንድነው የማደርገው? ሬስ እንደ ድሮ ኤስ መጨመር፣ ቦይስ ወደ ድሮ ኤስ መጨመር። ለምን ሁሉም ማለቂያቸው ዋይ ሆኖ ነገር ግን እነዚህ ለምን ኤስ ብቻ ይወስዳሉ? ለምን እነዚህ ዋዮች ዋይን ወደ አይ ቀይሬ ኢኤስ እንጨምራለሁ? ህጉ ለምን ተለያየ ነው። ስለዚህ አሁን በሁለቱ ቃላቶችና በእነዚህ በሁለት ቃላት መካከል ያለውን ልዩነት ለማየት ሞክሩ። አሁን ለምሳሌ እንደ ኤግዛምፕል ቤቢ የሚለውንና ቦይ የሚለውን ልውሰድላችሁ። እዚህ ጋር ጻፉ፣ ይታያችኋል ብዬ ተስፋ አድርጋለሁ። ቤቢ እና ቦይ። አሁንም ይሄ ትምህርት ወደ ምን ይወስደናል? ወደ ቫውል ኤንድ ኮንሶናንት የምንላቸው ትምህርቶች ይወስደናል። ደጋግሜ ተናግሬ ያለው አንድ ትምህርት ለሌላ ትምህርት በጣም ጠቃሚ ነው። መጀመሪያ ላይ የምንማራቸው ትምህርቶችን ኢግኖር አድርጋችሁ የምታልፉ ከሆነ ለወደፊት ይቸግራችኋል። እዚህ ጋር ስለ ቫውልና ስለ ኮንሶናንት ማወቅ አለባችሁ። ግን ያው ለመድገም ያህል ይህን ቪዲዮ ዛሬ ገና ከሆናችሁ መታችሁ የምታዩ አንዳንድ ተማሪዎች ቫውል የምንላቸው እንግሊዝኛ ላይ ከሚገኙ 26 ፊደላት ውስጥ አምስቱ ሲሆኑ እነሱም ኤ፣ ኢ፣ አይ፣ ኦ እና ዩ። እነዚህ አምስቱ ፊደላት ኤ፣ ኢ፣ አይ፣ ኦ እና ዩ ቫውል ይባላሉ፣ ቫውል ይባላሉ። የተቀሩት ደግሞ 21ዱ ኮንሶናንት እንላቸዋል ማለት ነው። ቫውል ኤንድ ኮንሶናንት ማለት እሱ ነው፣ እሱ ነው እቁ። ስለዚህ በሁለቱ ቃላት መካከል ያለው ልዩነት ምንድን ነው? ቢ ኮንሶናንት ነች፣ ኦ ቫውል ነች፣ ዋይ ኮንሶናንት ነች። እንደምታዩት ከሆነ ኮንሶናንት፣ ቫውል፣ ኮንሶናንት ነው የመጣዋ። የመጀመሪያውን ደግሞ የምታደርጋለች የመጨረሻ ሶስቱን ፊደል ብቻ ነው የምታዩልኝ፣ የመጨረሻ ሶስቱን ፊደላት። ይሄ ሶስት ፊደል ስለሆነ ኦልሬዲ ሶስቱን ብቻ ነው የማየው ማለት ነው። ቤቢ የሚለው ግን አራት ፊደላት ነው አይደለ? ስለዚህ ቤቢ የመጨረሻ ሶስቱ ፊደላት ኤ ቢ ዋይ ነው አይደለ? ኤ ቫውል ነው፣ ቢ ኮንሶናንት ነው፣ ዋይ ኮንሶናንት ነው። ስለዚህ ቫውል፣ ኮንሶናንት፣ ኮንሶናንት። መሀል ላይ ቫውል ሆና በግራ በኩል ኮንሶናንት፣ በቀኝ በኩል ኮንሶናንት ካጋጠመን እንደዚህ እንደ ሁለቱ ማለት ነው። የመጀመሪያው አር እንደምታዩት ከሆነ ኮንሶናንት ነው፣ በዚህ በኩል ኮንሶናንት ነው፣ መሀል ላይ ቫውል አለኝ። በዚህ በኩልም ቦይ የሚለው ቢ ኮንሶናንት ነው፣ ዋይ ኮንሶናንት ነው፣ መሀል ላይ ቫውል አለኝ። በዚህ ጊዜ ኤስ ብቻ ነው የሚጨምሩት። ይሄ ግን ሀፕን የማያደርግ ከሆነ ይሄኛውን ትከተላላችሁ ማለት ነው። ተረድታችሁኛል ብዬ ተስፋ አደርጋለሁ። ወደ ቀጣዩ ከማለፌ በፊት ይቺ ሶስተኛዋን አንድ የልድገማት። አንዳንድ ቃላቶች መጨረሻቸው በዋይ ያልቃል አይደለ? እዚህ ጋር እንደምታዩት አራት ቃላቶች አሉኝ፣ ሲቲ፣ ቤቢ፣ ሬይ እና ቦይ። የመጨረሻ ቃላታችሁ ሁሉም ዋይ ናቸው። በዚህ ጊዜ የምታደርጋላችሁ ሁለት ህግ ትከተላላችሁ። የመጀመሪያው ዋይን ወደ አይ ትቀይራላችሁ። ሲቲ የምትለዋን አሁን ሲቲ ዋይ የምትለዋ ወደ አይ ተቀየረች፣ ከዛ ኢኤስ መጨመር ነው፣ ቀላለሁ። ቤቢ የሚለውንም ዋይን ወደ አይ ይቀይራለሁ፣ ከዛ በማስከተል ኢኤስ እንጨምራለሁ። ይሄኛው ጋር ደግሞ እንደ ድሮ እንደምታውቁት ኤስን ብቻ መጨመር ነው፣ ኤስን ብቻ። ለምን አለያያቸው የሚለው ምንድን ነው? የቫውልና የኮንሶናንት ጉዳይ ነው። የቃላቶቹን የመጨረሻ ሶስት ፊደላት ለይታችሁ ይሉኝ። የመጨረሻ ሲቲ የሚለው ላይ የመጨረሻ ሶስቱ ፊደላት አይ ቲ ዋይ ነው፣ አይ ቲ ዋይ። የቤቢ የመጨረሻ ፊደሎቹ ኤ ቢ ዋይ ነው። የሬይ የመጨረሻ ሶስቱ ፊደላት ራሱ ሬይ ነው፣ ምክንያቱም ሶስት ብቻ ስለሆነ። የቦይም እንደዛው። ምን ታደርጋላችሁ? ከዛ ኤስ ብቻ ለመጨመር መጨረሻ ላይ ኤስ ብቻ ለመጨመር ምንድን ነው መሆን ያለበት? የመጨረሻ ሶስቱ ፊደላት ላይ የመሀለኛዋ ቫውል ሆና አጠገቧ በግራና በቀኝ ያሉት ኮንሶናንት መሆን አለባቸው። ሁለቱ እሱን ስለሚያሟሉ ኤስ ብቻ ነው የጨመርኩት። እንደምታዩት ሬ የነበረችው ሬስ፣ ቦይ የነበረው ቦይስ። አር ኤ ዋይ፣ አር እና ዋይ ኮንሶናንት ናቸው፣ መሀል ላይ ቫውል አለችኝ። ቢ እና ዋይ ጥግና ጥግ ያሉት ኮንሶናንት ናቸው፣ መሀል ላይ ቫውል አለችኝ። ስለዚህ በዚህ አይነት ኬዝ ኤስ ብቻ ጨምራለሁ። ይሄኛውን ግን ካያችሁት መሀል ላይ ቫውል የለኝም፣ ቲ ነው መሀል ላይ። መሀል ላይ እዚህ ጋርም ቢ ነው። ስለዚህ ኮንሶናንት ነው መሀል ላይ ያለው፣ ቫውል አይደለም። ስለዚህ ይሄን ህግ አላሟላልኝም። ዋይን ወደ አይ ቀይሬ ከዛ ነው ኢኤስ የምጨምርበት።
ስለዚህ ስለ ሶስተኛው ይሄን ያልካየን ይበቃናል። ወደ አራተኛው እናምራ። ይቺ በጣም ቀላለች፣ ነገር ግን ብዙ ጊዜ ማናገኛቸው ቃላቶች ናቸው። አሁን ደግሞ እስካሁን ያየናቸው ምንድነው? መጨረሻቸው ቃላቶች በዋይ የሚያልቁ፣ የመጨረሻ ቃላታቸው በኤፍ የሚያልቁ ነበር ስነ የነበረዋ። አሁን ደግሞ የመጨረሻ ቃላታቸው በዩኤስ የሚያልቁ ከሆነ ነው። እዚህ ጋር ሁለት ቃላት ብቻ ነው ማግኘት የቻልኩትኝ። የመጨረሻ እንደምታዩት ዩኤስ አላት። ሁለተኛውንም ፎከስ የምትለዋንም ዩኤስ አላት። ስለዚህ ሁለቱም እንደዚህ አይነት ኬዝ ነው ያላቸው ማለት ነው። የመጨረሻ ቃላቶቻቸው ዩኤስ በሚያልቁ ጊዜ ምን ታደርጋላችሁ? ዩኤስን ቀጥታ ይዛችሁ ስመታችሁ ምን ታደርጉታላችሁ? አይ ማድረግ ብቻ ነው። በጣም ሲምፕል ነው። ፕሉራል ለማድረግ የዚህ አይነት ቃላቶችን ዩኤሱን አይ ማድረግ ነው። ሁለቱንም ቃል ተወጡና አይን ብቻ መተካት ነው። ይሄኛው የመጀመሪያው ካክተስ ይላል። ካክተስ ካክተስ ማለት ያው ባዮሎጂ ላይ ያለ ቃለው የሆነ የፕላንት ስም ነው። ካክተስ የምትለዋን እዚህ ጋር ስቲል ጻፋት። ምንድነው ማደርገው? መጨረሻ ላይ ዩኤስ አለችኛ። ዩኤስን ምንድነው ማደርጋት? ኢሬዝ አደርጋት እና ምን አደርጋለሁ? በእሷ ቦታ አይ ማስቀምጥ ብቻ ነው። ካክተስ የነበረው ካክታይ ይሆናል ማለት ነው። የሁለተኛው ደግሞ ስናይ ፎከስ ይላል አይደለ? ፎከስ እሷም እንደዛው የመጨረሻው ቃል ማነች? ዩኤስ። እሷን ምን አደርጋታለሁ? ዩኤስ ዩኤስን ሬዝ አድርግና ዩኤስን አጠፋና ከዛ አይ አደርጋለሁ። ፎከስ የነበረው ፎካይ ብለን ፕሮናውንስ እናደርገዋለን። ፎካይ ብለን በዚህ መልኩ መቀየር እንችላለን ማለት ነው። ይቺ አራተኛው በጣም ሲምፕል ነች። ወደ አምስተኛው እንለፍ። እዚህ ጋር ደግሞ ይቺን በጣም ቀላለች። ናውናችን የሚመጣው ሲንጉላር ናውን መጨረሻው የሚያልቀው በአይኤስ ከሆነ እንደምታዩት አይኤስ ነው። ይቺን ቀጥታ ምን ታደርጓታላችሁ? ወደ ኢኤስ መቀየር ብቻ ነው። በጣም ቀላሉ ከዚህ በፊት ያየነው ምንድን ነው? መጨረሻው ዩኤስ በሚያልቅ ጊዜ እሷን ታጠፏትና አይ ማድረግ ነው። እዚች ጋር ደግሞ አይኤስን በኢኤስ መተካት ነው ማለት ነው። እዚህ ጋር እንደምታዩት አይኤስ አለኝ፣ እዚች ጋር አይኤስ አለኝ። አናላይሲስ ይላል፣ አናላይሲስ ኤሊፕሲስ ይላል አይደለም? እዚች ጋር እነዚህ ነው ለመቀየር እንሞክር። ምንድን ነው ማድረግ? የመጨረሻ ቃላቷን ይቺን አይኤስን ማጥፋት ነው አይደለም? ከዛ በኢኤስ መተካት ነው። በጣም ቀላላችሁ። ዋናው ነገር ምንድነው? ከእናንተ መሸምደር ነው የሚያስፈልገው። ስለዚህ ይችኛዋን ኢኤስ አድርጋታለሁ። እንደምታዩት ከሆነ ኢኤስ አናላይዝስ ይሆናል። አናላይሲስ ነበር መጀመሪያ፣ አሁን አናላይዝስ። እዚህ ጋርም ኤሊፕሲስ ይሆናል ማለት ነው። ስለዚህ በዚህ መልኩ አይኤስ ከመጣ የመጨረሻዋ ቃላቶች ወደ ኢኤስ መቀየር ነው። ወደ ስድስተኛው እናምራ። አሁን እንደምታዩት ሮሎቹ ትንሽ በዛ እያሉ ነው አይደለ? ምን ታደርጋላችሁ እናንተ ቢግነር ከሆናችሁ እስከ ከአንድ እስከ አራት ድረስ ያየነውን ከያዛችሁ በቂ ነው። ከአምስት በኋላ ያሉትን ደግሞ ለወደፊት ቀስ ብለው የሚመጡ ነገሮች ይሆናሉ። እንደ ፍላጎታችሁ ነው ማለት ነው። መያዝ እችላለሁ ብላችሁ የምታስቡ ከሆነ ሁሉንም ለመያዝ ሞክሩ። አሁን የመጨረሻ የቃላቶቹ ኢንዲንግ መጨረሻ ደግሞ በኦኤን የሚያልቅ ከሆነ እንደምታዩት ከሆነ ሁለቱ በኦኤን ነው የሚያልቁት። ምን ታደርጋላችሁ? እነሱን ኦኤንን ተወጡትና በኤ መተካት ብቻ ነው። በጣም ሲምፕል ነው። ኦኤንን አስወጥቶ በኤ መተካት። ይሄኛውን ፌኖሜነን የሚለውን ምንድን ነው የማደርገው? ፌኖሜነን ወይ ደግሞ ክራይቴሪዮን የሚላል ምንድን ነው የማደርጋት? ይችን ኦኤንን ያሰመርኩባትኝን ሁለቱም ጋር ማጥፋት ነው። ከዛ ምን ማድረግ ነው? ኤን ብቻ መጨመር ነው። በጣም ሲምፕል ነው። ክራይቴሪያ ይሆናል ማለት ነው። ክራይቴሪዮን የነበረው ክራይቴሪያ ይሆናል፣ ፌኖሜነን የነበረው ፌኖሜና ይሆናል ማለት ነው። ስለዚህ በዚህ መልኩ ማስተካከል ትችላላችሁ። ሰባተኛውን እኔ እዚህ ጋር እንደምታዩት ከቅድሞቹ ትንሽ ይለያል። የቅድሞቹ ሬጉላር የሆነ ህግ ነው የምትከተሉት። መጨረሻው በኦኤን የሚያልቅ ከሆነ የምታደርጋላችሁ ታልኳችሁ በኤ ትጨርሳታላችሁ። መጨረሻው ደግሞ በኤፍ ወይ ደግሞ በኤፍኢ የሚያልቅ ከሆነ የምታደርጋላችሁ ቪኢኤስ ታደርጋላችሁ ብያለው። ተመልሳችሁ ማየት ነው። ስለዚህ ሬጉላር ህግ ናቸው ማለት ነው። ኦኤን ስታዩ የምታደርጋላችሁ ወደ ኤን ወደ ኤ ትቀይራላችሁ። መጨረሻው ዩኤስ ከሆነ የምታደርጋላችሁ ወደ አይ ትቀይራላችሁ። ተመሳሳይ ህግ ናቸው አይደለ? እዚች ጋር ግን እንደዛ አይደለም። እዚች ጋር አንዳንድ ቃላቶች መሸምደር ነው ያለባቸው እንጂ የሚታወቁ አይደለም። ሬጉላር የሆነ ህግ የለንም። ሰም ናውንስ ስቴይ ዘ ሴም ይላል። አንዳንድ ናውኖች ሲንጉላርም ላይ ፕሉራርም ላይ ተመሳሳይ ሆነው የሚቀሩ አሉ። ለምሳሌ ሺፕ፣ ሲሪየስ፣ ስፔሽየስ፣ ዲር። የመጀመሪያው የሰጣችሁ ቃል ላይ ትዝ ካላችሁ ቪዲዮን ከመጀመሪያ በፊት መጀመሪያ ላይ አራት ቃላቶችን ከሲንጉላር ወደ ፕሉራር ቀይራችሁ ኮሜንት ሴክሽን ላይ አስቀምጡልኝ ካልኳችሁ ውስጥ ሺፕ የምትለው ትገኛለች። ሺፕን ፕሉራር ለማድረግ የምንጨምረው ቅጥያ የለንም። ኤስን አንጨምርም፣ ኢኤስን አንጨምርም። ሺፕ ራሷ ነች፣ አትቀየርም። ሲሪየስ የሚለውም ራሱ ነው፣ አይቀየርም። ስፒሽየስም የሚለው ራሱ ነው፣ አይቀየርም። የመጨረሻውም ዲር የምትሏም ራሷ ነች፣ አትቀየርም ማለት ነው። አንድ ጥያቄ እዚህ ጋር የሚያስነሳው ምንድን ነው? እንዴት አድርጌ ነው ታዲያ አንድ ቃል ራሱ ከሆነ ሲንጉላርም
ነጠላም ላይ ሲጠቀመው ራሱ ከሆነ ብዙም ላይ ሲጠቀመው ራሱ ከሆነ እንዴት ነው ሲንጉላር መሆኑን ፕሉራል መሆኑን መለየት የሚችለው የሚል ጥያቄ ይነሳል። ሌላ እዚች ጋር ኤግዛምፕል የምሰጣችሁ ምንድን ነው? ምን ታደርጋላችሁ? እዚህ ጋር ለምሳሌ አንድ አረፍተ ነገር ልጻፍላችሁና እንዴት ፕሉራል ነው ሲንጉላር ነው የሚለውን የምትለዩበት መንገድ ኮንቴክስቹዋሊ ነው መለየት የምትችሉት። ኮንቴክስቹዋሊ ነው መለየት የምትችሉት። ለምሳሌ አንድ አረፍተ ነገር ማርክ ኮት፣ ለምሳሌ ይችን ቃል ያት ፊሽ ፕሉራል ፎርሙ ራሱ ፊሽ ነው። ኢኤስ ምናምን አልጨምርም። ማርክ ኮት ዋን ፊሽ፣ ከዛ ሊቀጥል ነው። አሁን እዚህ ጋር ፊሽ የምትለዋለች እኛ አይደለም ላስምርባት። ይቺ ሶሪ ይጨምር ያለው ፊሽ የምትለዋ ራሷ ነች ብያለሁ። ሲንጉላርም ላይ ፕሉራልም ላይ ራሷ ነች። ነገር ግን መቼ ነው ሲንጉላር መሆኗን አይታችሁ ማወቅ የምትችሉት? እዚህ ጋር ለምሳሌ ዋን ፊሽ ብያለሁ። እዚህ ጋር ኮንቴክስቹዋል ሚኒንጉ ምንድን ነው? ዋን የምትለዋ ሲንጉላር እንደሆነ ይነግረኛል። ስንት ፊሽ? አንድ ፊሽ ሲንጉላር ነው ማለት ነው። ከዛ ማርክ ኮት ዋን ፊሽ በት፣ እዚህ ጋር ስሞል ሌተር ነው መጠቀም ያለብኝ። በት አይ ኮት ስሪ ፊሽ። ሌላ ጊዜ ሌላ ቃላት ቢሆን ስሪ ፊሽስ ብዬ ኤስ ነበር የሚጨምረው። አሁን ግን ፊሽ ብቻ አትቀየርም እያሉ አይደለም። ስለዚህ ስሪ ፊሽ በሚል ጊዜ ይሄኛው ደግሞ ፕሉራል መሆኑን የሚነግረኝ ስሪ መሆኑን እያየኝ ነው ማለት ነው። ኮንቴክስቹዋል ሚኒንግ እንለዋለን። ይሄን ኮንቴክስቹዋል ሚኒንግ አረፍተ ነገር ውስጥ ሌሎች ነገሮችን ሪፈር እያደረጋችሁ የምታውቁት ነገር ነው ማለት ነው። ስለዚህ እስካሁን 7 ህጎችን አይተናል። አንድ የመጨረሻ 8ኛዋን እናይና የዛሬውን ትምህርታችንን እናጠቃልላለን። የመጨረሻው 8ኛው ህጋችን ምንድን ነው? ኢሬጉላር ፎርም ብየዋለሁ። ምንድን ነው? እስካሁን ያየናቸው እንትኖች ሬጉላር የሆነ ሼፕ ነው ያላቸው አይደለም? ወይ ዝም ብላችሁ ኤስ ብቻ ትጨምራላችሁ፣ ወይ ደግሞ ኤፍን ወደ ቪ እየቀየራችሁ የኤስ በማድረግ ወይ ደግሞ ዩኤስ ካለች ዩኤስን ወደ አይ በመቀየር የሆነ ሬጉላር ነው። ዩኤስን ስታገኙ አይ ማድረግ፣ ሌላም ስታገኙ የሆነ ነገር ከሆነ ሌተር ወደ ሆነ ሌተር ዝም ብላችሁ ሬጉላር ነው የነበረ የምትቀይሩት። አሁን ግን እሱ ህግ ለእነዚህ አይሰራም። እነዚህንም ምንድ የምታደርጉት በመሸምደር ነው ልትይዟቸው የምትችሉት። ሌሴ ቻይልድ፣ ፉት፣ ቱዝ እና ፐርሰን ይላል። እነዚህን ፕሉራል ለማድረግ ቻይልድ የሚለውን ቻይልድስ ብዬ ፕሉራል አላረገውም። ቻይልድ የሚለውን ወይ ደግሞ ኢኤስ ጨምሬ ፕሉራል አላረገውም። ወይ ደግሞ ሌሎቹን እስካሁን ያየናቸውን ቴክኒኮች እዚህ ጋር አይሰሩም። ቻይልድ የምትለዋ ስትቀየር ሌላ ፎርም ይዛ ነው የምትመጣው። ቺልድ ረን ትሆናለች፣ ሌላ ፎርም ማለት ነው ይዞ የመጣው ቺልድ ረን። ፉት የሚለው ፊት ይሆናል። የእርሱን ፎርሙ በጣም ይቀያየራል አይደለ? ኦኦ የነበሩት ወደ ኢ ተቀየሩ። ቺልድ እዚች ጋር ደግሞ አር ኢን ጨመርኩኝ። ቱዝም የሚለው ቲዝ ይሆናል ወደ ፕሉራል ስቀይረው። ፐርሰን የነበረው ደግሞ ምንድን ነው የሚሆነው? ፐርሰን ሰው እያልኩኝ ነው፣ ህዝብ ነው የምለው አይደለ? ፕሉራል ላይ በአማርኛ ምን እናደርገዋለን? ፒውፕል ይሆናል ማለት ነው። ሌሎችም እዚች ጋር መጨመር ይቻላል። ማን ብለን ምንድን ነው የምንለው? ሜን። ስለዚህ በዚህ መልኩ ሲንጉላርን ወደ ፕሉራል የምትቀይሩባቸው። እነዚህ ደግሞ ኢሬጉላር የሆኑ ፎርም ያላችኋሉ። እነዚህን ደግሞ በመሸምደር ነው ማለት ነው። ዛሬ ለምሳሌ እዚህ ውስጥ የማታውቁት ካለ ፉት ፕሉራል ሲደረግ ፊት እንደሚባል የማታውቁ ከሆነ ዛሬ አወቃችሁ፣ ትሸምዳላችሁ ማለት ነው። ስለዚህ እነዚህን በተለይ ጉግል ማድረግ የምትችሉ ከሆነ ኢሬጉላር ፕሉራል ፎርም ያላቸውን ናውኖች ሰርች በማድረግ ያመጣላችኋል። እነሱን ፕሉራል ፎርማቸውን መሸምደር ነው ማለት ነው። ስለዚህ በዚህ መልኩ ማድረግ እንችላለን። ስለ ናውኖች በጣም በሰፊው አይተናል። ናውን ምንድን ናቸው ምናምን የሚለውን ባለፈው ክፍል ላይ አይተናል። በዛሬው ክፍል ደግሞ ናውኖች ሲንጉላር ፎርማቸውን እንዴት አድርገን ፕሉራል ፎርም መቀየር እንችላለን የሚለውን በሰፊው አይተናል። ስለዚህ ስለ ናውን አጠቃለናል። በቀጣይነት ስለ ፕሮናውን ነው የምናየው። ፕሮናውን ምንድን ናቸው፣ አገልግሎታቸው ምንድን ነው የሚለውን እናያለን። ከዛ በማስከተል ፓርት ኦፍ ስፒቻችንን በተከታታይ ነው የምናካሄደው። ከፕሮናውን በማስከተል ስለ አጀክቲቮች እናያለን። ከዛ ስለ ቨርብ፣ ቨርብ ኢዝ ኤ ኪንግ ኢን ኤኒ ሴንቴንስ። ቨርብ አንድ አረፍተ ነገር ውስጥ ጀስት ላይክ ኤ ኪንግ ነው የሚታየው። ቨርብ የሌለበት አረፍተ ነገር ፈጽሞ ማግኘት አንችልም። ብዙዎቻችንም በጣም ግራ የሚያጋባን ፓርት ቢኖር ቨርብ ነው። ኦግዚላሪ ቨርብ፣ ሄልፒንግ ቨርብ፣ ሜን ቨርብ፣ ቨርብ 1፣ ቨርብ 2፣ ቨርብ 3
verb participle, simple present ምናምን ይያልን ብዙ እንጠራቸው ነገሮች አሉ አይደለ? እነዚህ በሙሉ verb ውስጥ የሚገኙ ነገሮች ናቸው። verb በጣም አስፈላጊ ነው። verbን ጠንቅቃችሁ ካወቃችሁ tense ለመረዳት በጣም መንገድ ይከፍትላችኋል። በማስከተል ስለ adverb ስለ preposition ስለ conjunction ስለ interjection በማየት ስምንቱን የቃል ክፍሎች ምን አጠቃልል ይሆናል በተከታታይ እነሱ ላይ ነው ምን ነው parts of speech በጣም ጠቃሚ ነው። በስራስ ለመከታተል ሞክሩ። notebook አዘጋጅታችሁ ኖት ያወጣችሁ ትናንት የተማራችሁትን ለማስተዋወስ እየሞከራችሁ ግራም ይጋባችሁ ነገር ሰው በመጠየቅ ከታች ኮሜንት ሴክሽኑን በመጠቀም ክሊር ያደረጋችሁ መሄድ አለባችሁ። ያልገባችሁ ነገር እየተከማቸ የሚሄድ ከሆነ ከዚህ በኋላ ያለው ትምህርት እየከበዳችሁ ነው የሚሄደው። ስለዚህ ማጂክ አጠብቁ። እንግሊዘኛን ለመቻል ከአስተማሪ የሚሰጣችሁ አንዳንድ ተማሪዎች ምን ይመስላችኋል? በጣም ውድ የሚባል የቋንቋ ትምህርት ቤት ይገቡና በጣም ብዙ ብር ይከፍላሉ። ከአስተማሪው ነው ኤቭሪቲንግ የሚጠብቁት። በሱ አይነት መልኩ ለውጥ አይመጣም። አስተማሪዎቹ ፐርፌክት የሆኑት ከሌላ አስተማሪ የሆነ ነገር አግኝቶ አይደለም፣ ራሳቸው ናቸው። አስተማሪ የሆነ መንገድ ነው የሚያሳያችሁ። እኔው ለምሳሌ የሆነ የምትሄዱበትን መንገድ ለማሳየት እየሞከርኩኝ ነው። ግራመርን እንዴት አድርጋችሁ አጥንታችሁ ለስፒኪንግ ወይ ደግሞ ለራይቲንግ እንዴት አድርጋችሁ መጠቀም እንደምትችሉ መንገዶቹን እያሳያችሁ ነው። መጀመሪያ ላይ ስለ ሌተሮች ለማየት ሞክረናል። አሁን ላይ ስለ ወርድ ነው በጣም ፎከስ አድርገን እያየን ያለ ነው። ናውን ፕሮናውን ምናምን እያለን የምንከፍላቸው በሙሉ ቃላቶች ናቸው። ስለ ቃላቶች በደንብ እያየ ነው እና ቅድም ያልኳችሁን አንድ ትዝ ያለኝ ነገር ተማሪዎች የቋንቋ ትምህርት ቤት በሚገቡ ጊዜ አስተማሪው ጀስት አፋቸውን ወስዶ ፐርፌክት ተናጋሪ አድርጎ እንዲመልስላቸው ነው ኤክስፔክት የሚያደርጉት እንጂ እነሱ ምንም ፐርፎርም ለማድረግ የማያስቡ ተማሪዎች አሉ። ከነዛ ውስጥ እንድትሆኑ አልፈልግም። እኔም እንግሊዘኛ የዳበረው በሱ አይነት መንገድ ስላልሆነ ማለት ነው። ስለዚህ ሁላችንም እኔም እንግሊዘኛ ላይ ዋንስ በጣም ደካማ እንግሊዘኛ ምንም የማይገባ ሌቭል ላይ ነበርኩኝ አይደለ? ስለዚህ መቀየር ይቻላል። ተስፋ ጥቁረቱ ምክንያቱም ኮሜንት ሴክሽን ላይ አንዳንዶቹ መቼ ነው እንግሊዘኛ የሚገባኝ? የተለያዩ ዩቲዩብ ቻናሎችን አሰስ አድርጌ ጨረስኩኝ፣ ነገር ግን አንድ ጠብ ያለልኝ ምንም እንግሊዘኛ እውቀት ያገኘሁት ነገር የለም የሚሉ ጽሁፎችን እያየሁኝ ነው። መጀመሪያ ይሄ ሜንታሊቲ ማስወገድ ያስፈልጋል። በቀጣይነት የራሴን ምክሮች እንዴት አድርጋችሁ እንግሊዘኛን ማንበብ እንግሊዘኛን ማጥናት እንዳለባችሁ አንዳንድ ቲፖችን እምነግራችሁ ይሆናል። እስከዛው ድረስ እስካሁን የተማርናቸውን ሪቪው እያደረጋችሁ ጠብቁኝ። አመሰግናለሁ።